ተናስተለን ተከብራችሁ ሂበር ሬዲዮ አድማጮች ለቱን ሂበር ሬዲዮ ዜናዎችና አሰማችኋለን ዜናው መናሰማችሁን ያብተማስፋና ታምሩ ገናን በቅድሚያ ማርስተ ዜና በኢትዮጵያ ዛሬም ብሔር ተኮር ጥቃት ተፈጽሞ 10 ሰዎች ህይወት መጥፋቱ የተበቀለ ገርባው እንድምታስሩ መባል የክልል ተወላጅ ያልሆኑ ዜጎች የመምረጥና የመምረጥ መብት ጉዳይ ላይ መግለጫ ማውጣት የሱዳን ሮሮ የእስራኤል ልዩ በረራ ከኢትዮጵያ የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እነሆ በመተከል ዛሬም ያማራ ብሔር ተወላጆች ተገደለ የማቾች ቁጥር 10 መድረሱ ተገለጸ ጭፍጨፋውን ያስፈጸመው የወንብራ ብልጽግና ጽፈት ቤት ኃላፊ መሆኑም እየተገለጸ ነው የመተከል የጸጥታ ችግር ይፈታል በሚል ኮማንድ ፖስት ያስተዳደረ በሚገኝበት ባሁን ወቅት ብሔር ላይ ያነጣጠረ ጥቃት እንዳልቆመና በመተከል ዞን ወንብራ ወረዳ አርቡ ቀበሌ በአማራ ብሔር ተወላጆች ላይ ጭፍጨፋ የተፈጸመ ሲሆን የማቾች ቁጥር 10 መድረሱ ታውቋል ዛሬ ሁለት በተፈጸመው ጭፍጨፋ ያስፈጸሙት የወንብራ ወረዳ ብልጽግና ጽፈት ቤት ኃላፊ ኃይሌ ዳዩና የወረዳው ሰላምና ጸጥታ ግንባታ ኃላፊ አሰፋ ጉታ የተባሉት አመራሮች ጭምር መሆናቸውን ጋዜጠኛ ለለት ወንድ የገልጿል ድስት አጣቂዎችን ይዘው ወደ ቀበሌው በመግባት ከጉምዝ ሽፍቶች ጋር በመተባበር ጭፍጨፋው መፈጸማቸው ታውቋል ይበንዲ እንዳለ የመተከልን የጸጥታ ችግር ይፈታል ተብሎ የተቋቋመው ኮማንድ ፖስት የፖሊስና የሚሊሻ አባላትን የታድሶ ስልጠና ሰጥቼ አስመርቅ ያለው ሲል ዛሬ በጀነራሉ አማካኝነት ይፋ አድርጓል በቤንሻንጉል ጉምዝ ክልል የመተከል ዞን ጸጥታን በተሻለ መልኩ ለማስጠበቅ በሁለተኛ ዙር የታድሶ ስልጠና ወስዷል የተባሉ 460 የዞኑ ልዩ ኃይልና መደበኛ ፖሊስ አመራሮች የተመረቁ ሲሆን ስልጣናው ለአምስት ቀን የተሰጠመውን ታውቋል የኮማንድ ፖስቱ ኃላፊ ሌተናል ጀነራል አስራት ዲኔሮን ለመገናኛ ብዙሃን እንደገለጹት የጸጥታ ኃይሉ የውስጥ አንድነቱን አጠናክሮ ለተልእኮ ተዘጋጅቷል ሲሉ ተናግረዋል ከዚህ ቀደም ከነዋሪዎች ጋር በተደረገ መድረክ ላይ ነዋሪዎች የጸጥታ ኃይሉ ጭምር ለጉምዝ ታጣቂዎች ሽፋን በመስጠትና የሚደርሰውን ጥቆማ ወደ ጎን በማድረግ የግጭቱ ተባባሪ እንደነበር ደጋግመው መግለጻቸው ይታወሳል በዞኑ የሚገኘው መደበኛ ፖሊስ ይሁን ልዩ ኃይል አመራርና አባል የማይናድ አንድነት ሲገነቡ የህዝብ አንድነት ይጠነክራል ሲሉ ሌተና ጀነራል አስራት ዲኖሮ የአምስት ቀኑን ስልጠና ተከትሎ ባደረጉት ንግግር ገልጸዋል የጸጥታ ኃይሉ ከዚህ በፊት አስፈላጊው መስዋዕትነት ለመክፈል ከሁሉም በላይ መዘጋጀትና ህዝባዊ አስተሳሰብ መገንባት ወገንተኛ እንዳይሆን የጠቀሱ ቢሆንም ስልጠናው የጸጥታ ኃይሉ ህዝቡን በመልካም ስነ ምግባር በታማኝነት እንዲያገለግል በማሰብ በወታደራዊ በባህልና ጨዋነት የህገ መንግስቱ መሰረታዊ መርሆች የጸጥታ ኃይልና ደህንነት አጠባበቅ ላይ ያተኮረ ነው ተብሏል በዚህ ስልጠና 237 ረሽምቅ አድማ በተና ወይም ልዩ ኃይልና 222 መደበኛ ህዝባዊ ፖሊሶች መሰልጠናቸው ታውቋል የሰሜን ህዝብ ላይ የወሰደውን ጥቃት ተከትሎ ህዋት ተደመሰም ከተባለ በኋላ እስካሁን በመተከል የተጨፈጨፉት ንጹሃን ከ250 በላይ መድረሳቸው ይታወቃል ይህ ህብር ሬዲዮ ከተመረጀ ምንጭ ነው የእስራኤል መንግስት በኮሮና ቫይረስ ወረርሽኝ ጋር በተያያዘም ከአገር መውጣትም ሆነ ወደ አገር ቤት መመለስ ጥሎት በነበረው መመሪያ ምክንያትም ከኢትዮጵያ ወደ እስራኤል እንዳይመለሱ የታገዱ ትውልደ ኢትዮጵያኖች ጉዳይ ውሳኔ ተላለፈ 150 ወደ ኢትዮጵያኖች ቤተሰቦቻቸውን ለመጠየቅ ወይም ለመጎብኘት ወደ አገር ቤትም ተጉዘው በዚህም ከእስራኤል የመውጣትም ሆነ ወደ እስራኤል የመመለስ እገዳ ሳቢያ በአስቸጋሪ ሁኔታ መውደቃቸውን የተመለከተው የአገሪቱ መንግስት እነዚህ ትውልደ ኢትዮጵያኖችና የእስራኤል ዜግነት ያላቸው ወደ እስራኤል እንዲመለሱ የነፍስ አድን በረራም መጽደቁንና በረራውም በሚቀጥሉት ቀናት ውስጥ ከኢትዮጵያ እንደሚጀመር በእስራኤል መንግስት የደህንነት ምክትል ሚኒስትር የሆኑት ትውልደ ኢትዮጵያዊው ጋዲ ይባርክን ዛሬ በወዳጆች መረብ ፌስቡክ ገጻቸው ላይ በዕብራይስጥ ቋንቋ ያሰፈሩትን ውሳኔን ተርጉሞ ሞላ ቀስቅስም አስረስም ከእስራኤል መረጃውን አድርሶናል። ከወራት በላይ በዘለቀው እገዳ የተጎዱ እነዚህ ወገኖች ትክክለኛውን የኮሮና ምርመራም ውጤትን በመያዝ አዲስ አበባ በሚገኘው ቦሌ አካባቢ ከሚገኘው ስካይ ላይት ሆቴል በመሄድ መመዝገብ እንደሚችሉና መመሪያውም ለትራንስፖርት ሚኒስትሯ ሜሪ ሬጌብ ለተገልጋዮች ኮሚቴ ለኢትዮጵያ አየር መንገድ በእስራኤልም በአዲስ አበባ በግልባጭ እንደተገለጸላቸው ታውቋል። ትውልደ ኢትዮጵያዊው ጋዲ ይባርከን እና ትውልደ ኢትዮጵያዊቷም የእስራኤል የአገር ውስጥ የአዲስ ገቢዎች ሚኒስትር የሆኑት ወይዘሮ ፐኒና ተማኖ እሸቴ ምንም እንኳን በፖለቲካ አመለካከታቸው የተለያዩ ፓርቲዎችን ቢደግፉም በአገር አንድነትና በተለያዩ የትውልደ ኢትዮጵያኖችን ወገኖቻቸውን ጤንነትና ደህንነትን በመታደግ በኩል የሚያሳዩት ፉክክርና ርብርቦች ከቅርብ ጊዜያት ወዲህ የበርካታ የእስራኤል ሚዲያዎችን ከፍተኛ የዜና ሽፋን መያዙን ለመታዘብ ችለናል። የኦሮሚያ ፖሊስ የአቶ በቀለ ገርማ ወንድምን በቁጥጥር ስር
መዋሉ ተነገረ። የህግምና ቀጠሯቸው እንደተሰረዘ ታወቀ። በስላ የሚገኙት የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ ወንድም የሆነው አቶ ዮሐንስ ገርባ ዛሬ በኦሮሚያ ልዩ ኃይል ፖሊስ በቁጥጥር ስር መዋሉን ጉዳዩን የሚከታተሉ ወገኖች ገለጹ። አቶ በቀለ ገርባ የአይን ህክምናቸውን በግል ሆስፒታል እንዲከታተሉ አስቀድሞ በፍርድ ቤት የተወሰነ ሲሆን የፍርድ ቤቱ ውሳኔ ተግባራዊ ባለመደረጉ ባለፈው ሮብ የነበራቸው የአይን ቀጠሮ መሰረዙንና የአይን ቀጠሯቸውን በቅርቡ ተከታትለው ህክምና ካላገኙ በግራ አይናቸው ላይ ጉዳት ሊደርስ እንደሚችል ጉዳዩን የሚከታተሉ ወገኖች ገልጸዋል። የአቶ በቀለ ገርባ ወንድም እስር ምክንያት ለጊዜው አልታወቀም። ይህ በእንዲህ እንዳለ በኦሮሚያ ክልል የፍርድ ቤት ውሳኔም ተግባራዊ የሆነ አለመሆኑን የጠቀሱት ጉዳዩን የሚከታተሉ ወገኖች ነጅዋር መሐመድ እንዲፈቱ የጠየቀው የጅማ ዩኒቨርሲቲ ተመራቂ ተማሪ በትላንትናው ዕለት የኦሮሚያ ከፍተኛ ፍርድ ቤት በዋስ እንዲፈታ የወሰነ ቢሆንም ዛሬ ማምሻውን ድረስ በዋስ አለመፈታቱ ታውቋል። ተመራቂው መሐመድ ደክሲሶ የክልሉ ምክትል ፕሬዚዳንት አቶ ሽመልስ አብዲሳ እና የጠቅላይ ፍርድ ቤት ፕሬዚዳንት መዓዛ አሸናፊ በተገኙበትና የገዢው ፓርቲ ልሳን ከሆኑት መገናኛ ብዙሃን መካከል በኦሮሚያ ክልል ቲቪ ኦቢኤን እና በዋልታ ቀጥታ እየተሰራጨ ባለ ፕሮግራም ላይ የሚካሄደውን ዘፈን ፕሮግራም እንዳለቀ ማይክ ነጥቆ እነ ጀዋር መሐመድ ይፈቱ፣ በቀለ ገርባ ይፈቱ፣ ሁሉም የፖለቲካ እስረኞች ይፈቱ በሚል በእንግሊዝኛ መፈክር በማሰማትና ተንበርክኮ እጁን በማመሳቀል ሰላማዊ ተቃውሞ ማቅረቡን ተከትሎ በቁጥጥር ስር ከዋለ ከሳምንት በላይ የሆነው ሲሆን ትላንትና ፍርድ ቤት በቀረበበት ወቅት በፖሊስ ጣቢያ የደረሰበትን ድብደባ ልብሱን ገልጦ ለዳኛ ማሳየቱን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ የረሃብ አድማ ላይ መሆናቸው ሲነገር የነበረው እና አቶ በቀለ ገርባ የጠቅላይ ፍርድ ቤቱ በግል ሐኪም ለመታከም ከጠየቁት እስር በኋላ ጠቅላይ ፍርድ ቤቱ በግል ሐኪምና ሆስፒታል መታከም መብታቸው መሆኑን ጠቅሶ የሚታከሙት ግን ባሉበት መሆኑን መወሰኑን ጠቅሰን መዘገባችን ይታወሳል። የአቶ በቀለ ገርባን ወንድም እስር አስመልክቶ የኦሮሚያ ፖሊስም ሆነ ክልሉ የሰጠው መግለጫ የለም። ይህ ሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። በቅርቡ ብዛት ያለው የኢትዮጵያ አልፋሽካ መሬትን በወረራ የያዘችው ሱዳን በኢትዮጵያ መከላከያ ሰራዊት የአማራ ታጣቂዎች ጋር በመሆን የመልሶ ጥቃት እያካሄደብኝ ነው ስትል የጩኸቴን ቀሙኝ ጥሪ በማስተላለፍ ላይ ትገኛለችም። ሱዳን ትሪቢዩን ጋዜጣ ዛሬ እንደዘገበው ከኢትዮጵያ የመከላከያ ሰራዊት የቅርብ ድጋፍ ያላቸው የአማራ ክልል ሚሊሻዎች በቅርቡ በሱዳን መከላከያ ሰራዊት እገዛ ወደ ተያዙት የአልፋሽካ መሬት በርጭ ከተባለው አካባቢ በመንቀሳቀስ በሱዳን አርሶ አደሮች የበቆሎና መሰል የአዝመራ ውጤቶች ላይ ጥቃት አድርሰዋል። በሱዳን የተወሰደውንም መሬትንም ዳግም ተቆጣጥረዋል። በአካባቢውም ከነበረው የተኩስ እሩምታ የተነሳ የሱዳን አርሶ አደሮች በብርቱ ድንጋጤ ውስጥ ወድቀዋል ብሏል። በድንበሩ አቅራቢያ ባለው የመከላከያ ሰራዊት በአማራ ታጣቂዎች የታገዙት የኢትዮጵያ ወይም የአማራ አርሶ አደሮች ወደ አካባቢው እንዳይመጡ የሱዳን ወታደሮች አካባቢውን በቋሚነት እንዲጠብቁ አቤት ብንልም ምላሽ አላገኘንም ብለዋል የሚል ሮሮ ከሱዳን አርሶ አደሮች በኩል ሲሰማ እንደነበረ የዘገበው ሱዳን ትሪቢዩን በአሁኑ ወቅት በኢትዮ ሱዳን መካከል ክፍት የሆነ የድንበር ላይ ጦርነት ደመና አንጃቧል ብሏል። የሱዳን ትሪቢዩን ዘገባም ለጊዜው በሶስተኛ ወገን ባይደገፍም ወይም ባይረጋገጥም የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ በትላንትናው ዕለት ለመገናኛ ብዙሃናት በሰጡት መግለጫ በኢትዮጵያና በሱዳን መካከል እርቀ ሰላም እንዲኖር ከተፈለገ ሱዳን ካለፈው ህዳር ወይም ኖቨምበር 6 2020 የአውሮፓ አቆጣጠር በፊት ከያዘችው የኢትዮጵያ መሬት በአስቸኳይ መውጣት አለባት በማለት አስረግጠው ተናግረዋል። የሱዳኑ የውጭ ጉዳይ ሚኒስትር አፈቀላጤ ማንሱር ቡላድ በበኩላቸው ከኢትዮጵያ መከላከያ ሰራዊት የወሰድነው መሬታችንን አሳልፈን አንሰጥም፣ በአካባቢውም አንወጣም፣ ምክንያቱም መሬቱ የእኛ በመሆኑ በማለትም በትላንትናው ዕለትም መናገራቸው መዘገባችን ይታወሳል። በኢትዮጵያ የሚደረገው ምርጫ ፍትሐዊና ዲሞክራሲያዊ እንዲሆን በተለያዩ ክልሎች የሚኖሩ የሌላ ብሔር ተወላጆች ውክልና መረጋገጥ እንዳለበት የአማራ ምሁራን መማክርት ጉባኤ አሳሰበ። የዘንድሮ ስድስተኛ ሀገራዊ ምርጫን አስመልክቶ ምርጫ ዜጎች የአንድ ሀገር አካል መሆናቸው የሚረጋገጥበት አንዱና ዋነኛው ፖለቲካዊ ሂደት በመሆኑ በሁሉን አቀፍ የሰብአዊ መብቶች ድንጋጌ፣ በዓለም አቀፍ የሲቪልና የፖለቲካ መብቶች ቃል ኪዳንና በአፍሪካ የሰዎችና የህዝቦች መብት ቻርተር እንደተደነገገው በአንድ ሀገር ውስጥ በምርጫ በመራጭነትም ሆነ በተመራጭነት መሳተፍ መሰረታዊ የሰው ልጆች መብት እንደሆነ ይታወቃል። ነገር ግን በኢትዮጵያ ከዚህ ቀደም ሲደረግ በነበረው ምርጫ ዜጎች በሚኖሩበት አካባቢ በማንነታቸው የተነሳ በተለይም በተመራጭነት እንዳይሳተፉ ማድረግ ወይም አለማመቻቸት መሰረታዊ የሰብአዊ መብት ጥሰት ነው ያለ ሲሆን መሰል የሰብአዊ መብት ጥሰቶች እንዳይፈጸሙ በየደረጃው ያሉ የመንግስት ተቋማትና የፖለቲካ ፓርቲ ግዴታና ኃላፊነት እንዳለባቸው ጠቁሟል። ኢትዮጵያ ከደርግ መውደቅ ማግስት የስሙላ ምርጫ እንዳካሄደች የሚያወሳው የምሁራኑ መማክርት ጉባኤ መግለጫ በእነዚህም ዋና ዋና ጥፋቶች ካላቸው መካከል በብሔራቸው ከተሰየሙ ክልሎች ውስጥ የሚኖሩ ሌሎች ዜጎች ስርዓታዊ በሆነ መልኩ በተመራጭነት እንዳይሳተፉ መደረጉን ጠቁሟል። ለዚህም ማሳያ አድርጎ ያስቀመጠው ከአማራ ክልል ውጭ ባሉ የክልሉ ምክር ቤቶች በክልሉ ተወላጆች ብቻ መያዛቸውና ብዙሃንነትን አለማስተናገዳቸውን ጠቅሷል። የአማራ መማክርት ጉባኤ ዛሬ ባወጣው በዚሁ መግለጫ ሀገራዊ ምርጫው
ዲሞክራሲያዊ አሳታፊና ዲሞክራሲያዊ ሆኖ እንዲጠናቀቅ ነዚህ ዜጎች በመራጭነት ብቻ ሳይሆን በተመራጭነትም እንዲሳተፉ የሚያስችል አስቻይ ሁኔታ ሊረጋገጥ ይገባል ሲል ጠይቋል። ይህ ባለውነበት ሁኔታ ሌሎች ቅድመ ሁኔታዎች ቢሟሉ እንኳን ምርጫው ፍትሃዊና ቅቡልነት ያለው ምርጫ ነው ማለት እንደማያስችል ተቆሟል። በተለይም ገዢው ብልጽግና የክልል ምክር ቤቶች ሁኔታኛ ህብረ ብሔራዊ ፌዴራሊዝምን የሚያንጸባርቁ እንዲሆኑ በሚወዳደርባቸው ክልሎች ከክልላቸው ውጪ የሚኖሩ ህዝቦች በተመራጭነት እንዲወዳደሩ የማድረግ ኃላፊነት አለበት ሲል አሳስቧል። ይህ በእንዲህ እንዳለ ከዚህ ቀደም የአማራ መማክርት ጉባኤ በአማራ ላይ የሚፈጸሙ ተደጋጋሚ ብሔር ተኮር ጥቃቶችን በይፋ አይቃወምም፣ ከገዢው ፓርቲ ስልጣን ጠባቂ ነው የሚል ወቀሳ ሲቀርብበት እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በርካታ ኢትዮጵያኖችን በህገወጥ መንገድ ከሀገር እንዲወጡ በማድረግም ለተለያዩ አደጋዎችም እንዲጋለጡ ምክንያት ነው ተብሎ የተጠረጠረው ግለሰብ አዲስ አበባ ውስጥ ሰሞኑን አመለጠ መባሉ አነጋጋሪ ጉዳይ ሆኗል። ግለሰቡ ፖሊሶችን ከጀማሮም ሲያማልላቸው ነበረም ተብሏል። እንደ ቫይስ ድረገጽ ዘገባ ለኢትዮጵያኖች፣ ለኤርትራኖችና ለሱዳናውያኖች እንደዚሁ መሰል የአፍሪካ ስደተኞች በሊቢያ በረሃ ወይም በእስር ቤቶች ውስጥ ከማሰቃየት አንስቶ በሜዲትራኒያን ባህር ላይ ህይወታቸውን እንዲገብሩ ዋነኛ ምክንያት ነው ተብሎም በአውሮፓ ዲፕሎማቶች፣ በሰብአዊ መብት ተሟጋቾች ሳይቀር ከፍተኛ ጥርጣሬ የወደቀበት ትውልደ ኤርትራዊው ኪዳነ ዘካርያስ ሀብተ ማርያም ባለፈው ዓመትም ከሶስት ወራት የሊቢያ ሰቆቃ በተረፈው የ24 ዓመቱ ኢትዮጵያዊ ፏድ በድሩ አማካኝነት አዲስ አበባ ውስጥ ቢያዝም በአስር ሺዎች ለሚቆጠሩ ነፍሳትም የመጥፋት ጉዳይ ተጠርጣሪ የሆነው ኪዳነ ዘካርያስ ከሙስና ወይም በእንዝላልነት በተነሳ አዲስ አበባ ፍርድ ቤት ውስጥ አምልጦ ወጣ መባሉ አነጋጋሪ ጉዳይ አድርጎታል ብሏል። የዛሬ ዓመት አዲስ አበባ ላይ በፏድ ጥቆማ የተያዘው ኪዳነም በጊዜው ለፖሊሶችና ለፏድ 500 የአሜሪካን ዶላር በመስጠት ለማምለጥ ቢሞክርም በህገ ወጥ የሰዎች አዘዋዋሪዎች ሳቢያም ቤተሰቡ የ10,000 ዶላር የአሜሪካን ዶላር ዕዳ ውስጥ የገባው ወደ 6,000 ዶላር በተጠርጣሪው ኪዳነ መጠየቁን የሚናገረው ፏድ ኪዳነ ለእኔ ወንጀለኛ ብቻ ነው ሲልም ይኮንነዋል ያለው ቫይስ ዘገባም ያ ለ10,000 ወገኖችን ሰቆቃና ህይወት መጥፋት ምክንያት የተባለው ኪዳነም በቅጡ ያልያዙት የኢትዮጵያ ባለስልጣናትም ለምስኪኑ ፏድና መሰሎቹም በሰው ቁስል እንጨት ስደድበት አይነት እርምጃ ወስደውበታል ሲል ይኮንናቸዋል። እንደ ከሳሽ አቃቢ ህግ ምንጮች ዘገባም በከፍተኛ ወንጀል ተጠርጣሪው ኪዳነ በቅርቡም በአዲስ አበባው ፌዴራል ፍርድ ቤት ውስጥ በነበረው የፍርድ ቤት ቀጠሮ ለመገኘት ወደ አካባቢው በፖሊስ አጀባ በተጓዘበት ወቅት ከመጸዳጃ ቤት ውስጥ ለመጠቀም ጥያቄ በማቅረቡ ተፈጥሯዊ ግዴታውን እንዲፈጽም ቢፈቀድለትም ቀደም ሲል በመጸዳጃ ቤት ውስጥ በተቀነባበረ ሴራ የእስር ቤቱን ቢጫ ልብሱን በሌላ ልብስ እንዲቀይር ተደርጎ በቀላሉ ከፍርድ ቤት እንዲወጣና እንዲሰወር የተደረገ ሲሆን ከአሳዛኙ ከአስገራሚውና ከአሳፋሪው ድራማ ጋር ንክኪነት አላቸው የተባሉ የፖሊስ አባላትን በቁጥጥር ስር ውለው ጉዳያቸው በመጣራት ላይ ይገኛል ተብሏል። እንደ አዲስ አበባ የተደራጁና ድንበር ተሻጋሪ ወንጀሎች አቃቢ ህግ ዋና ሹም አቶ ተመስገን ላጲሶ ገለጻ ግለሰቡ በቁጥጥር ስር ከወደቀ ቀን አንስቶ ፖሊሶችን በጉቦ ለማማለል ሞክሯል። አንዳንድ ፖሊሶችም የግለሰቡ አደገኝነትን በቅጡ የተረዱት አይመስሉም ብለዋል። ባለፈው መጋቢት 2020 ኤሮፓ አቆጣጠር የተያዘው ትውልደ ኤርትራዊው ተወልደ ጎይቶም የተባለ ግለሰብን በህገወጥ መንገድ አዘዋዋሪው ከተከሰሰው ኤርትራዊው ተጠርጣሪ ሰሞኑን ከተሰወረው ከኪዳኔ ጋር ተመሳሳይ የክስ ቻርጅ እንዳለው ያወሳው ዜና ዘገባው ይኸውም ግለሰብ ለፍርድ ይቀርባል ተብሎ መጠየቅም ያጠራጥራል። የኢትዮጵያ የፍትህ ስርዓትም አሳፋሪነቱን ያሳያል። በኪዳነ ላይ ምስክርነትም የሰጡ ግለሰቦችም ዛሬ ድረስ ስለ ሁኔታው አልተነገራቸውም ወይም ጥበቃ አልተደረገላቸውም፣ ህይወታቸው አደጋ ላይ ወድቋል ብሏል። ስለ ተጠርጣሪው ኪዳነ መያዝም ከዚህ ቀደም በተከታታይ መዘገባችን አይዘነጋም። በቅማንት ስም የሚንቀሳቀሱ ታጣቂዎች በሰላማዊ ሰዎች ላይ ጥቃት መፈጸማቸው ተገለጸ። 3 ሰዎች አግተዋል፣ 1 ሰው ሞቷል። በህወሓት ወታደራዊ ስልጠና አስቀድሞ ይሰጣቸው የነበሩና አሁንም በአካባቢው የሚንቀሳቀሱ በቅማንት ኮሚቴ ስም ተደራጅተው ያሉ ታጣቂ ሽፍቶች በትላንትናው ዕለት የካቲት 16 2013 ዓ.ም በምዕራብ ጎንደር ከሽንፋሃ ወደ ገንዳ ውሃ ሲጓዝ በነበረ ተሽከርካሪ ላይ በአካባቢው በለምለም ተራራ ጉባይ ቀበሌዎች አዋሳኝ ሲደርሱ በወሰዱት ጥቃት ዝርፊያና የ3 ሰዎች እገታ መፈጸማቸውና 1 ሰው ህይወት ማጥፋታቸውን የአካባቢው የመንግስት ኮሚኒኬሽን አስታወቀ። በዚያው ስፍራ በተመሳሳይ ሲጓዝ በነበረ ሌላ አይሱዚ በአካባቢው ሲደርስ ሽፍቶቹ ተመሳሳይ እርምጃ ለመውሰድ ሲንቀሳቀሱ በአጋጣሚ በተሽከርካሪው ወደ ስራቸው ሲጓዙ የነበሩ የሽንፋሃ ፖሊስ ጣቢያ የቀጠና አስተባባሪ ዋና ሳጅን አያናው አለሙ ድርጊቱን ለመከላከል የሞከሩ ሲሆን በነበረው የተኩስ ልውውጥ ከሽፍቶቹ አንዱ ሲሞት እሳቸውም በሌሎቹ ሽፍቶች በተተኮሰ ጥይት መገደላቸውን የምዕራብ ጎንደር ዞን የህዝብና ሰላም ደህንነት መምሪያ ኃላፊ አስታውቋል። ታጣቂዎቹ በቅማንት ኮሚቴ ስም ተደራጅተው አቶ ደሴ እንደሻው በተባለ ግለሰብ መሪነት የሚንቀሳቀሱ መሆናቸውን የገለጸው ይኸው መረጃ ምንጭ በአካባቢው የአማራ ወገኖቻቸው ላይ በተደጋጋሚ የተለያዩ ወንጀሎችን ሲፈጽሙ የቆዩ መሆናቸውን አቶ አራጋው አዛናው የምዕራብ
ጎንደር ዞን የህዝብ ሰላምና ደህንነት መምሪያ ኃላፊ ገልጸዋል። ተገደሉት የፖሊስ አባሉ በተጨማሪ 3 ሰዎችን አግተው እስከ 450 ሺህ ብር መጠየቃቸውና በርካታ ንብረት መዝረፋቸውን ጠቅሰዋል። ታጣቂዎቹም በቁጥጥር ስር ለማዋል ተጨማሪ የጸጥታ ኃይሎች መሰማራታቸውን የጠቆሙት ኃላፊ ህዝቡ ወንጀለኞችን እንዲያጋልጥ ጥሪ አቅርበዋል። ይህ በእንዲህ እንዳለ ህወሓት የአማራ ህዝብን ለመከፋፈል የቅማንት ኮሚቴ የሚለውን በትግራይ ከማደራጀት አልፎ ወታደራዊ ስልጠና ሰጥቶ ማስታጠቁ ከዚህ ቀደም ተደጋግሞ የተገለጸ ሲሆን ይህን ተከትሎ በነዋሪዎች ላይ ጥቃት መፈጸሙ ይታወሳል። ከሁለት ዓመት በፊት ለጸጥታ ስራ ሲንቀሳቀሱ የነበሩ የአማራ ክልል ልዩ ኃይሎችን ከውስጥ በተደረገ መመሳጠር በአሳቻ ስፍራ ላይ ጥቃት ተፈጸሙባቸው እንዲገደሉ መደረጉ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በቅርቡ በ77 ዓመታቸው ከዚህ ዓለም በሞት የተለዩትም ትውልደ ኢትዮጵያዊቷም ዶክተር ጀንበር ተፈራን የዘከረው የዛሬው የዘጋርዲያን ጋዜጣም እውቀታቸውንና ህይወታቸውን ለኢትዮጵያ አገራቸውና ለህዝባቸው ለማካፈል ድህነትን ለማዋጋትና የጤና ዋስትናን በኢትዮጵያ ውስጥም ለማስፈን የቆረጡ ጀግና ሴት ይላቸዋል። በማዳጋስካር የኢትዮጵያ ዲፕሎማት ከነበሩት ወላጅ አባታቸው ገብረ ማርያም ተፈራም እንደዚሁም ከእናታቸው እጸገነት ሽፈራው የተወለዱትም ለቀዳማዊ ኃይለ ሥላሴ ቤተሰብም ዝምድና የነበራቸው ዶክተር ጀንበር ወደ ኢትዮጵያ አገራቸው በመምጣትም ለአገራቸውና ለህዝባቸው ኑሮ መሻሻል በመጣር ላይ ሳሉ በኢትዮጵያ በተፈጠረው የመንግስት ለውጥ ሳቢያም ቢታሰሩም በእስር ቤት ውስጥ እንኳን ሳሉ የጤና አገልግሎትም ለታሳሪዎች በመስጠትም ለታሳሪዎችና ለእስረኞችም ጠባቂዎች ትምህርት ቤት በመክፈትም እውቀታቸውን ጉልበታቸውን ያካፈሉም ኢትዮጵያዊት እህት ነበሩ ሲል ዘጋርዲያን ዘክሯቸዋል። እንደ ፈረንጆቹ አቆጣጠር በ1968 ከኢንጂነር እና በኋላም የአዲስ አበባ ከተማ ከንቲባ ከሆኑትም ባለቤታቸው ኃይለ ጊዮርጊስ ወርቅነህ ትዳር የመሰረቱት ዶክተር ጀንበር በሃይማኖታቸው ፈራ እግዚአብሔር ያደረባቸው ሲሆኑም ከእስራት ሲወጡ እንኳን ቅሬታ ያላደረባቸው ይልቁንም በአዲስ አበባ ውስጥ በኑሮ የተጎዱ ወደ 50 ሺህ የሚጠጉ ነዋሪዎችን መርዳት የሚያስችል ፕሮጀክት የነደፉ እንደነበሩና ፕሮጀክታቸውም ዛሬ ድረስም ዓለም አቀፍ እውቅናና ሽልማቶችን በማግኘት ላይ እንደነበረ ዘጋርዲያን ጋዜጣም ጠቁሟል። ከእንግሊዝ ወደ ኢትዮጵያ እንደ ፈረንጆቹ አቆጣጠር በ1967 በመምጣት በአገራቸው ኢትዮጵያ ጉዳይ በርካታ አስተዋጽኦ ያበረከቱትም በሙያቸው ዶክተር የሆኑት ጀንበር ተፈራም የአንድ ወንድ ልጅና የሁለት ሴት ልጆች እንደሆኑ የጋርዲያን መጣጥፍም ገልጿል። የካቲት 11ን አስታኮ የጁንታው ርዝራዦች ቆርጠውታል የተባለው የትግራይ መብራት ተቀጥሎ ዛሬ ብዙ ከተሞች መብራት አገኙ። የካቲት 11ን በማስታከክ የጁንታው ርዝራዦች በወሰዱት እርምጃ የትግራይን መብራት እንዲቋረጥ ተደርጎ የነበረ ሲሆን ዛሬ መብራት አገልግሎት መስጠት በመጀመሩ መቀሌና የተወሰኑ ከተሞች የመብራት አገልግሎት ማግኘታቸው ተገለጸ። ትግራይ ውስጥ ተቋርጦ የነበረው የኤሌክትሪክ ኃይል አገልግሎት ዳግም ስራ መጀመሩን አስመልክቶ የኢትዮጵያ ኤሌክትሪክ ኃይል የህዝብ ግንኙነት ኃላፊ አቶ ሞገስ መኮንን ለመገናኛ ብዙሃን በሰጡት መግለጫ ደረግ የቆየው ጥገና ዛሬ ከቀትር በኋላ መቀሌም ሆነ ሌሎች ከተሞች መብራት እንዲኖራቸው አድርጓል። የጥገና ስራው ከመሰራቱ በፊት የተቋረጠበት አካባቢ ታውቆ እንደነበር በማመልከት ዛሬ መቀሌን ጨምሮ አክሱም፣ አድዋ፣ ውቅሮም ሆነ በአካባቢው ያሉ ከተሞች መብራት ማግኘታቸውን ተናግረዋል። አላማጣ መሆኒ መቀሌ የተዘረጋው የኃይል ማስተላለፊያ መስመር የጁንታው ርዝራጅ በተባሉ ኃይሎች በተፈጸመ ጥቃት ካለፈው ሳምንት ማክሰኞ ጀምሮ በክልሉ የኤሌክትሪክ ኃይል መቋረጡ አስቀድመው መዘገባችን ይታወሳል። ከአንድ ሳምንት በኋላ መብራት የመጣ ሲሆን የመብራት መቋረጡን ተከትሎ የትግራይ ህዝብ ለመጉዳት አላማ ያደረገ በውጭ የሚገኙ የህወሓት ደጋፊዎች ባደረጉት ጥሪ በሚወሰድ እርምጃ የትግራይ ህዝብን ጨለማ ውስጥ በማድረግ የሚሰራ ፖለቲካ የለም የሚል ተቃውሞ ሲቀርብ መሰንበቱን መዘገባችን ይታወሳል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር ዶክተር ሙሉ ነጋ የትግራይ ተወላጅ ዲያስፖራዎች ለትግራይ ህዝብ ሰብአዊ ድጋፍ ሊያደርጉ ይገባል ሲሉ ገለጹ። በትግራይ ክልል የተደረገውን የህግ ማስከበር ተልዕኮ ተከትሎ በትግራይ ህዝብ ዘንድ የደረሰውን ችግር ለመፍታት የመልሶ ማቋቋም ስራዎች ተጠናክረው ቀጥለዋል ያሉት ዶክተር ሙሉ በዚህም የፌዴራልና የክልል መንግስታት በክልሉ መልሶ ግንባታና ሰብአዊ ድጋፍ እየተሳተፉ መሆኑን ተናግረዋል። በአንጻሩ የትግራይ ተወላጅ ዲያስፖራዎች የጊዜያዊ አስተዳደሩን ስራ የሚያደናቅፍና ህዝቡን ወደ ባሰ ችግር የሚከት እንቅስቃሴ እያደረጉ መሆናቸውን በመግለጽ ወደ ህሊናቸው ሊመለሱ ይገባል ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር ብዙዎቹ ባለስልጣናት የህወሓት ባለስልጣናት የነበሩና የነ አቶ ስብሃት ነጋን ዘመዶች ጭምር በመሾማቸው የጸጥታ ስራው ችግር አንዱ አካል በመሆናቸው የትግራይ ጊዜያዊ አስተዳደር ራሱ የጁንታው ርዝራዥና ወኪል ነው የሚል ወቀሳ ሲቀርብባቸው መሰንበቱን መጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለጸረ ኮሮና መከላከያነት ፍቱን ነው ተብሎ እውቅና ያገኘውና በዓለም አቀፍም ማህበረሰብ በነጻ የሚታደለውን የኮሮና ክትባትን በመቀበል ምዕራብ አፍሪካዊቷ አገር ጋና የመጀመሪያዊቷ አገር ሆነች። በዓለም አቀፍም የጸረ ኮሮና ክትባት ዩኤን ኮቬክስ ቀስቃሽነት በዓለማችን ላይ ለ92ም በኢኮኖሚ ዝቅተኛ ለሆኑ አገራትም በነጻ እንዲሰጥ የተወጠነው አስትራዚንክ የተባለውን 600 ሺህ የጸረ ኮሮና ክትባት ብልቃጥም ከህንድ የተቀበለችው ምዕራብ አፍሪካዊቷ ጋና በዓለም አቀፍ የህፃናት ተቋም ዩኒሴፍ አማካኝነት
ነትም መድሃኒቱ እንዲደርሳት የተደረገ ሲሆን 30 ሚሊዮን ህዝብ ያላትም 81 ሺህ በላይ በኮሮና ወረርሽኝ የተጠቁባትም 584 ዜጎቿ እስካሁን ድረስ የሞቱባት ጋናም የመከላከያ ክትባቱን ወሳኝ ለሆኑ የማህበረሰብ ክፍሎችም የጤና ተቋማት ሰራተኞችና እድሜያቸው ከ60 በላይ ለሆኑ ለቫይረሱ ተገላጮችም እንደዚሁም ለህግ ሰዎች ክትባቱ ከመጪው መጋቢት ወይም ማርች 2 2021 ኤሮፓ ቁጥጥር ጀምሮ መሰጠት ይጀምራል ተብሏል። ለጋና የተሰጠው የኮሮና መከላከያ ክትባትን በበጎ ጎኑ የተቀበሉትም የእንግሊዙ የውጭ ጉዳይ ሚኒስትር ዶሚኒክ ራብ አገራቸው እንግሊዝ ለደሃ ሀገሮች ለሚደረገው የኮሮና ቫይረስ ክትባት በነጻ የማዳረስ ፕሮግራም የሚውል 548 ሚሊዮን የእንግሊዝ ፓውንድ እንደምትረዳም ከእንግሊዝ ዜጎችም የተረፈ ለኮሮና መከላከያ የሚውል መድኃኒቶችን እንደምትለግስ በማህበራዊ ትስስር ገጻቸው ላይ አጋርተዋል። ዓለም አቀፉ ተቋማትም ወደ 2 ቢሊዮን የሚደርስ የጸረ ኮሮና መከላከያ ብልቃጦችን በዚህ ዓመት ውስጥም ለሚጠቁ አገራቶችና ለተፈላጊ ለሆኑ አካባቢዎች እንደሚለግስም ተገልጿል። በተመሳሳይ የኮሮና ንክ ዜና 500 ሺህ ዜጎቿን በአንድ ዓመት ውስጥ በኮሮና አማካኝነት ያጣችው አሜሪካ ፕሬዚዳንት ጆ ባይደን ለ1300 የጤና ተቋማትና ለ60 ሺህ የምግብ ማስተናጃ ተቋማት 25 ሚሊዮን በላይ የአፍና የአፍንጫ መሸፈኛ ማስክ በነጻም እንዲሰጥ እንዲደረግ ዛሬ የተወሰነ ሲሆን በ100 የስልጣን ቀናቸው ውስጥ ፕሬዚዳንት ጆ ባይደን አሜሪካኖች በመንግስታዊ ተቋማትና የትራንስፖርት ዘርፎች ውስጥ የአፍንጫና የአፍ መሸፈኛዎችን መጠቀም እንዳለባቸው ቀደም ሲል ማስጠንቀቃቸውን መዘገባችን አይዘነጋም። ባልደራሲ አዲስ አበባ ራስ ገዝን አስመልክቶ በነገው ዕለት ሰጠው ያለው መግለጫ ሆቴሉ ማምሻውን እንዲሰርዝ እንዳደረገው ገለጸ። ባልደራሲ ወነተኛ ዲሞክራሲ ፓርቲ በነገው ዕለት የካቲት 18 2013 ዓ.ም ከጠዋቱ 3 ሰዓት ጀምሮ በሃርመኒ ሆቴል የአዲስ አበባ ራስ ገዝ ጥያቄ አስመልክቶ በተጋባዥ እንግዶች ጥናታዊ ጽሑፍ የሚቀርብ ሲሆን በዕለቱ ጥሪ ከተደረገላቸው እንግዶችና አባላት ጋር ውይይት ይካሄዳል ሲል ለሁሉም መገናኛ ብዙሃን ጥሪ አቅርቦ የነበረ ቢሆንም ማምሻውን ከሆቴሉ በደረሰው መረጃ መሰረት ፕሮግራሙን ለማስተላለፍ መገደዱንና ከሆቴሉ የደረሰውን መረጃ ወደፊት አጣርቶ ይፋ እንደሚያደርግ ገልጿል። ባልደራስ ለሚመለከተው የመንግስት አካል ስብሰባውን አስመልክቶ ማሳወቁን የጠቀሰ ሲሆን የምርጫ ቅስቀሳ ተጀምሯል በተባለበት በዚህ ወቅት ባልደራስ የጠራው የውይይት መድረክ ለምን እንደተሰረዘ ሳይጠቅስ ቀርቷል። ባልደራስ አስቸኳይ መልእክት ባለው በዚሁ ጥሪው በሃርመኒ ሆቴል ምክንያት ማምሻውን በደረሰ መረጃ መሰረት የነገው ዝግጅት ማካሄድ እንደማይቻል ተገልጿል ያለ ሲሆን ዳውን አጣርተን የደረስንበትን ነገር እንገልጻለን ብሏል። ባልደራስ የነገውን በአዲስ አበባ ራስ ገዝ ላይ የሚደረግ ስብሰባ አስመልክቶ ለአዲስ አበባ አስተዳደር የከንቲባ ጽህፈት ቤት የሰላማዊ ሰልፍና ስብሰባ ማስተዋቂያ ቅጽ አስቀድሞ አሳውቆ ነበር። ይህ እንዲህ እንዳለ ባለፈው እሁድ ባልደራስ አብንና መያድ በጋራ ባደረጉት የምርጫ ቅስቀሳ ማስጀመሪያ አዲስ አበባ ውስጥ የተደረገ ፕሮግራም ላይ ባልደራስና መያድን የገዢው ፓርቲ በሚቆጣጠራቸው መገናኛ ብዙሃን ስማቸው እንዳይጠቀስ አድርጎ አብንና አጋሮቹ ተብሎ መቅረቡና እስክንድርም ከቃሊቲ እስር ቤት ሁኔታውን አስመልክቶ አስተያየት መስጠቱን ጠቅሰን መዘገባችን ይታወሳል። ባልደራስ በምርጫ ቦርድ የተመዘገበ ህጋዊ ፓርቲ ቢሆንም ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ባላደራ አደራ የሚባል ነገር የለም ጦርነት ውስጥ እንገባለን ካሉ በኋላ ባልደራስ በተደጋጋሚ መግለጫ እንዳይሰጥና ስብሰባዎች እንዳያካሄድ ክልከላ ሲደረግበት መቆየቱ ይታወሳል። ይህ ሂብር ሬዲዮ ወቅታዊ መረጃ ምንጭ ነው። በጎረቤት የመን ውስጥ ከስድስት ዓመት በፊት በተቀሰቀሰው የእርስ በርስ ጦርነት ምክንያት በሺዎች የሚቆጠሩ ህይወታቸውን ጠፍቷል። በሚሊዮኖች የሚቆጠሩ አገራቸውን ጥለው ተሰደዋል። ቀላል የማይባሉ በአገራቸው ከሞቱት በላይ ከኖሩት በታችም ሆነው የችግር ገፈትም እየቀመሱ ይገኛሉ። ከብዙ ሺህ የመናውያኖችም ወደ ኢትዮጵያ እየተሰደዱ ሲሆን ከነዚህ መካከል ከቤተሰቦቹ ጋር ወደ አዲስ አበባ የተሰደደው ካሬም ጀማል አንዱ ነው። በመሃል አዲስ አበባ የመን ንጉሶች ወይም የመን ኪንግስ የተባለው ሬስቶራንት በመክፈት በአብዛኛው ከየመን ባህላዊ ምግቦች ጋር የተዛመዱ እንደ ፋሻ የተባለውን በሬና ከበግ ስጋ የተሰራ ምግቦችን በመስራት ደንበኞቹን በማስተናገድ ላይ የሚገኘው ካሬም የወርልድ ዘጋቢ ከሆነችው ሀሊማ ካቢል ጋር በኑሮ በየመንና በኢትዮጵያ ምን እንደሚመስል ያብራራው ካሬም አባቴም አጎቴም እኔም ወደ ኢትዮጵያ ስንሰደድ ለኢትዮጵያ ታላቅ ፍቅር ስላለን ነው። ዛሬ በኢትዮጵያ ውስጥ ሬስቶራንት ከፍተን ከፈረንጆቹ 2019 ጀምሮ በተከፈተው የሬስቶራንታችን ውስጥ እንግዶቻችን በማስተናገድ ላይ እንገኛለን ብሏል። ገንዘብ ያዥ የሆነው ካሬም እንደ ዘጋቢዋ እይታም በዚያ በየመን ንጉሶች ሬስቶራንት ውስጥ ከሁሉም ባህል እምነት የመጡ እንግዶችም በተገቢው መልኩ ይስተናገዳሉ። የመናውያኖችና ኢትዮጵያኖችም ከሹካና ከማንኪያ በእጃቸው መብላትን ይቀናቸዋል ያለችው ዘጋቢዋ የመኖችና ኢትዮጵያኖችም በብዙ ነገሮችም ተቀራራቢዎች ናቸው። ለዚህም ይመስላል ካሬም ግማሽ የመናዊ ግማሽ ኢትዮጵያዊ የመሆኑና ለኢትዮጵያም የጠለቀ ፍቅር ያደረበትም ብላለችም። ኢትዮጵያ የመኖችን እጅግ ትህትና በተሞላበት መልኩ ስትቀበልም ስመለከትም አይኖች በፍቅር ይሞላሉ የሚለው የመናዊው ስደተኛ ካሬም ኢትዮጵያን በቅርቡ በሰሜኑ የአገሪቱ ክልል በትግራይ ክልል ውስጥ ከተፈጠረው ችግር ጋር የተፈናቀሉ ወገኖችን ማየቱ ሳያሳ
ሳዝነው አልቀረም ይሁን እንጂ በየመን ንጉሶች ሬስቶራንት ውስጥ ሁሉም ተስተናጋጅም ለአፍታም ቢሆን የአይምሮ ሰላም ማግኘቱ አልቀረም ብላለች ዘጋቢዋም በመስተንግዶዋም መጨረሻ ላይ መንግስ በትግራይ ያለውን አስተዋጽኦ በተመለከተ ሆን ተብሎ የማንኳሰስ ርምጃ እንደሚወሰድ ገለጸ ዓለም አቀፍ መገናኛ ብዙሃን በትግራይ እንዲገቡ ተፈቀደ የኢትዮጵያ መንግስት የተለያዩ ተዋናይ ባላቸው አካላት የሚሰራጩ የተዛቡና ፖለቲካ ዓላማ ያላቸው መረጃዎች እንዳሳሰቡት ዛሬ በጠቅላይ ሚኒስትር የትዊተር ገጽ ባወጣው መግለጫ ያሰፈረ ሲሆን ጠቅላይ ሚኒስትር አብይ አህመድ ቢሮ ባወጣው በዚሁ መግለጫ ለትግራይ ህዝብ እጅግ አስፈላጊ የሆነ ወርዳታ የመንግስት ሉዓላዊ ኃይልና ኃላፊነት ሆን ብሎ ለማንኳሰስ ካለመ ፖለቲካዊ ፍላጎትና ከወገንተኝነት ፈጽሞ መለየት እንደሚኖርበት ያሳሰበ ሲሆን ፌደራል መንግስት ከሀገር ውስጥና ዓለም አቀፍ አጋሮች ጋር በመሆን ሰብአዊ እርዳታ በተቻለ መጠን እንዲደርስ እንዳደረገና 3.1 ሚሊዮን ዜጎች እርዳታ መከፋፈሉን አመልክቷል። አብዛኛው አካባቢ እርዳታ አልደረሰም የሚለው ወቀሳ አግባብ እንዳልሆነ የጠቀሰው መንግስት እስከዛሬ ድረስ ባለው መረጃ በክልሉ ካሉ 36 ወረዳዎች መካከል በ34ቱ ለሚገኙ 3.1 ሚሊዮን ዜጎች እርዳታ መከፋፈሉን የጠቅላይ ሚኒስትር ጽህፈት ቤት ባወጣው በዚሁ መግለጫ ጠቅሷል። ካለፈው ዳር ወር አንስቶ በክልሉ ባለው ጊዜያዊ አስቸኳይ ሁኔታ ምክንያት መገናኛ ብዙሃን ወደዚያ ለመግባት የሚያስችሉ ፕሮቶኮሎችን ባለማሟላታቸው መቆየቱን የሚጠቁመው ይሄ መግለጫ ሮይተርስን ጨምሮ 7 ዓለም አቀፍ መገናኛ ብዙሃን ወደ ትግራይ ገብተው እንዲዘግቡ ፈቃድ መሰጠቱን አስታውቋል። በዚሁ መሰረት ፈቃድ ያገኙት የአጃንስ ፍራንስ ፕሬስ፣ አልጀዚራ፣ ሮይተርስ፣ ኒውዮርክ ታይምስ፣ ፍራንስ 24፣ ቢቢሲ እና የፋይናንሻል ታይምስ ጋዜጠኞች መሆናቸውን ይሄ መግለጫ ይጠቁማል። ይህ በእንዲህ እንዳለ ፌደራል መንግስት በክልሉ ተፈጽሟል የሚባለው የሰብአዊ መብት ጥሰት በትኩረት የሚመለከት መሆኑን በመግለጽ ወሲባዊ ጥቃትን ጨምሮ የተፈጸሙ የተባሉትን ወንጀሎች በማጣራት አጥፊዎችን ለፍትህ ለማቅረብ ስርዓት መዘርጋቱን አስታውቋል። መግለጫው ፖለቲካዊ ዓላማ ያላቸው ወገኖችን በስም አልጠቀሰም። ይህ በእንዲህ እንዳለ መንግስት የዓለም አቀፍ መገናኛ ብዙሃን ወደ ትግራይ እንዲገቡ ማድረጉ በመንግስት ላይ እየተፈጠረ ያለውን ዲፕሎማሲያዊ ጫና ሊቀንስ ይችላል የሚል አስተያየት ተከትሎ መውጣት ጀምሯል። በትግራይ ያለውን ሁኔታ ዓለም አቀፍ መገናኛ ብዙሃን በትክክል አቅርበው ከዚህ ቀደም የህወሓት ደጋፊዎችና አንዳንድ ገለልተኛ ወገኖች ጭምር በትግራይ ያለውን ሁኔታ በተመለከተ የኤርትራ ወታደሮች ፈጽመውታል የተባለው የሰብአዊ መብት ጥሰትና ዘረፋ በተመለከተ ዓለም አቀፍ መገናኛ ብዙሃን የሚያቀርቡትን ዘገባ ለመከታተል ጉጉት እንዳላቸው አስተያየት መስጠት ጀምረዋል። የሂብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኢትዮጵያ አየር መንገድ በምዕራብ አፍሪካ ናይጄሪያ ውስጥ ላለው ታላቅ የገበያ አድማሱ ማስፋፊያ ይረዳው ዘንድ ለናይጄሪያው ቅርንጫፍ አዲስ ኃላፊ ሾመ። የኢትዮጵያ አየር መንገድ ቀደምት በረራ ከጀመረባቸው መስመሮቹ አንዱ ለሆነው ለናይጄሪያው አቡጃ አውሮፕላን ጣቢያ አዲስ የትራፊክና የሽያጭ ክፍል ኃላፊ የሆኑ ዘንድ ወይዘሮ ሰናይት አትክልትን መሾሙን በርካታ የናይጄሪያ መገናኛ ብዙሃናት በመልካም ጎኑ ዘግበውታል። እንደ ፈረንጆቹ አቆጣጠር በ2002 አየር መንገዱን የተቀላቀሉትም በተለያዩ ኃላፊነትም ያገለገሉት ወይዘሮ ሰናይት በመስተንግዶ አገልግሎትና በሽያጭ ክፍል ላቅ ያለ ልምድ ያላቸው ናቸው ያላቸው ዘገባዎቹ አዲስ አበባ በነበሩበት ወቅት አየር መንገዱ ከቱሪስቶች መዳረሻዎች አካባቢ ጋር እንዲጣመር በማድረግ ዘርፍ የተለያዩ ጎብኚዎችን አዳዲስና ነባር መዳረሻዎችም እንዲጎበኙ በማድረግ በኩል ቁልፍ ሚና የመጫወታቸው ነገር ናይጄሪያዎች በኢትዮጵያ አየር መንገድ በአገራቸው ውስጥና ከአገራቸው ውስጥም ተጓዦች ብቻ ሳይሆኑ ቱሪስቶችም ወይም ጎብኚዎችም እንዲሆኑ ይረዳቸዋል ሲል ዘሰን የተባለው የአገሪቱ ጋዜጣም ዘግቧል። ወደ ናይጄሪያ ከ1960 ኤሮፓ አቆጣጠር ጀምሮ መብረር የጀመረው የኢትዮጵያ አየር መንገድ B787 ድሪምላይነር እና ኤርባስ A350 የተባሉ ዘመናዊ አውሮፕላኖቹን ለአቡጃ አውሮፕላን ጣቢያና ደንበኞች በማስተዋወቅ የመጀመሪያ ነው የተባለለት ሲሆን በኮሮና ምክንያትም ወደ አቡጃና ወደ ሌጎስ አውሮፕላን ጣቢያዎች ብቻ የሚበረው የኢትዮጵያ አየር መንገድ አውሮፕላኖች የአቡጃ አውሮፕላን ጣቢያ እንደ ፈረንጆቹ አቆጣጠር በ2017 ለእድሳት ሲዘጋ በረራውን ወደ ካዱና ያደረገው የኢትዮጵያ አየር መንገድ የአቡጃ አየር መንገድ ዳግም ስራውን ሲጀምር የኢትዮጵያ አየር መንገድ የመጀመሪያው በራሪ በመሆን ከአቡጃ ደንበኞቹ ጋር የተጠበቀ ግንኙነት አሳይቷል ያለው ዘገባው ለሴቶች እህቶች የተለያዩ ቦታዎችን ወይም ኃላፊነቶችን በመስጠት የሚታወቀው የኢትዮጵያ አየር መንገድም በአቡጃ አየር መንገድ ውስጥ ወይዘሮ ሰናይት አትክልትን ሁለተኛዋ ሴትም ኃላፊ አድርጎ በመሾም ልምዱን አስመስክሯል ሲል ዘሰን ጋዜጣ አስነብቧል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜና ውስጥ አደምጡ ለቆያችሁ የሂብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሂብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሂብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።